ሰላም እንዴት ናችሁ? የዘጠነኛ ክፍል ኬሚስትሪ ቀጥሏል። በዛሬው ዕለት ዩኒት 2 ፓርት 1ን እንመማራለን ማለት ነው። እንግዲህ ዩኒት 2 ሜዠርመንትስ ኤንድ ሳይንቲፊክ ሜተድስ የሚል ነገር እናያለን። በዚህ ዩኒት ውስጥ እንግዲህ ሁለት ዋና ዋና ኮንተንቶች ወይም ቶፒኮች አሉን። የመጀመሪያው ምንድነው የሚለው ሜዠርመንትስ ኤንድ ዩኒትስ ኢን ኬሚስትሪ የሚል ነገር አለ። ሁለተኛው ደግሞ ኬሚስትሪ አዝ አን ኤክስፐሪመንታል ሳይንስ የሚል ነገር አለው። እንግዲህ ሜዠርመንትስ ኤንድ ዩኒትስ ኢን ኬሚስትሪ በሚለው ዋና ቶፒክ ውስጥ በርካታ ሰብ ቶፒኮች አሉ። ስለዚህ ትንሽ ሰፋ ያለ ስለሆነ በተለያዩ ፓርቶች እየከፋፈልን እንመማራለን ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም የደወል ምልክቷን መጫናችሁንም እንዳትረሱ ማለት ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። ኦኬ Measurement is the comparison of physical quantities to be measured with a unit of measurement that is with a fixed standards of measurement. Measurement ማለት እንግዲህ ልኬታ ማለት ነው። Measurement ማለት ልኬታ ማለት ነው። ልኬታ ስንል እንግዲህ comparison ነው። Comparison of physical quantity ከማን ጋር ነው ኮምፔር የምናደርገው ካል ከስታንዳርዱ ጋራ የተሰጠ ስታንዳርድ ይኖራል። ከዛ ስታንዳርድ ጋራ compare ማድረግ። ስለዚህ measurement is simply a comparison of physical quantity with a fixed standard ብለን ዲፋይን ማድረግ እንችላለን። On a centimeter scale, the centimeter unit is the standard of comparison. ለምሳሌ ሴንቲሜትር ስኬል ቢሆን የተሰጠን ሌንግዝን ለመለካት ስለዚህ አንድን ርዝመት ለመለካት በዛ ሴንቲሜትር ከሆነ እየለካን ያለነው ሴንቲሜትሩ እንደ ስታንዳርድ ሆኖ ያገለግለናል። የምንለካው ደግሞ measured value ነው። ከማን ጋር ነው ኮምፔር የምናደርገው? ከስታንዳርዱ። ስታንዳርዱ ምንድነው? ሴንቲሜትር። In a traditional market, people buy and sell goods by estimating their sizes in traditional way or using traditional measurement methods. እንግዲህ በባህላዊ መንገድም ገበያ ላይ ስንሸጥ ስንገዛ ባህላዊ የሆኑ መለኪያዎችን በመጠቀም ሜዠር ልናደርግ እንችላለን ማለት ነው። ምናልባት 8ኛ ክፍል ወይም 7ኛ ክፍል ትራዲሽናል ሜዠሪንግ ኢንስትሩመንት የሚባሉትን ተምራችኋቸው ሊሆን ይችላል። እዛ ስላሉ ነው ማለት ነው። ለምሳሌ ወቄት የሚባል አለ፣ ክንድ አለ፣ ወይም ይሄ ምንድነው የሚባለው እርምጃ ስንዝር ምናምን የሚባሉ ነገሮች አሉ። ልክ በእጃችን በሌባ ጣታችንና በአውራ ጣታችን ሜዠር የምናደርገው አለ፣ በክንዳችን የምንለካው አለ፣ በእርምጃ ኦኬ። ስለዚህ እነዚህ ትራዲሽናል ወይ ናቸው። ወቄት የምንለው ደግሞ በእጃችን ጨብጠን የምንለካው፣ ጆክ አለ፣ ሳህን ምናምን ብዙ ነገሮች አሉ፣ ትራዲሽናል መለኪያዎች ማለት ነው። ስለዚህ እነሱ ሜቶዶችን በመጠቀም ያንድን ፊዚካል ኳንቲቲ ሳይዝ ኤስቲሜት ማድረግ እንችላለን ማለት ነው። ስለዚህ እነዚህ ሜቶዶች ምን ይባላሉ? ኢንዲጂነስ ሜተድ እንላቸዋለን። ኢንዲጂነስ ወይም አገር በቀል እንላቸው ማለት ነው። ለምሳሌ እዚህ ጋር ትራዲሽናል ማርኬት አለ ወይም ጉሊት የምንለው ማለት ነው። እንደምታዩት እዚህ ጋር ነጭ ሽንኩርት አለ፣ ዝንጅብል አለ፣ የተለያዩ ቅመማ ቅመም፣ ዝቃቅቤ፣ ነጭ ቅመም ምናምን የሚባሉ ነገሮች ናቸው እዚህ ውስጥ ያሉት። ስለዚህ እነዚህ አሁን በትክክለኛ ወይም በዘመናዊ መሳሪያ ተለክተው አይደለም የተቀመጡት። ትራዲሽናል በሆነ ወይ ነው ሳይዛቸው ኤስቲሜት ተደርጎ የተቀመጠው። ምናልባት ይሄ 10 ብር ሊሆን ይችላል አንዱ ቅምጥ። ስለዚህ ልክ ሁሎችንም ተመሳሳይ በማድረግ ሜዠር ይደረጋሉ ባይ ኤስቲሜሽን ማለት ነው፣ በግምት። ከዛ ዋጋቸውን ተምኖ መሸጥ ወይም መግዛት ማለት ነው። The study of chemistry depends heavily on measurement. For instance, chemists use measurements to compare the property of different substances and to assess change resulting from an experiment. እንግዲህ ኬሚስትሪ አሁን ላይ ካልነው በተጨማሪ ኤክስፐሪመንታል ሳይንስ ነው። ኤክስፐሪመንት በምናካሄድበት ጊዜ ደግሞ ሜዠርመንት ግዴታ ነው። አንዱን ሰብስታንስ ከሌላው ሰብስታንስ ጋር ኮምፔር ለማድረግ ለምሳሌ ኬሚካል ሪአክሽን እያካሄድን ቢሆን ሪአክታንቱ ሳይዙ ምን ያክል መሆን አለበት የሚለውን ነገር በሜዠርመንት ነው ልናውቀው የምንችለው። A number of common devices enable us to make a simple measurement of a substance's property. The matter stick measures the length, the burette, the pipette, the graduate cylinder, and the volumetric flask measures the volume.
ከታች ያለ ስዕሉ ለምሳሌ ሜትር ስቲክ ሌንግዝን ይለካልናል። ፑፔት፣ ቡሬት፣ ግራጁዌት ሲሊንደር፣ ቮሉሜትሪክ ፍላስክ የሚባል ደግሞ ቮሊዩምን ይለካልናል። ዌራስ ባላንስ ደግሞ ወይም ቢም ባላንስ የምንለው ማስን ይለካልናል። ኤንድ ሂር ቴርሞሜተር ሜጀር ዘ ቴምፕሬቸር ኦፍ ኤ ቦዲ ኦር ኤ ሰብስታንስ ማለት ነው። ስለዚህ ምንን መለካት እንችላለን? ቮሊዩምን መለካት እንችላለን፣ ሌንግዝን መለካት እንችላለን፣ ማስን መለካት እንችላለን፣ ቴምፕሬቸርን መለካት እንችላለን ማለት ነው። እታች የተቀመጡ መሳሪያዎች አሉ እዚህ ጋር ማለት ነው። The instrument illustrated in the following figure እታች ያሉ ፊገር ላይ ማለት ነው provide measurements of macroscopic property which can be determined directly። እንግዲህ ማክሮስኮፒክ ኤንድ ማይክሮስኮፒክ የሚባል ነገር አለ። ማክሮ ማለት ቪዚብል የሆነ ሊታይ የሚችል ማለት ነው። ኤንድ ማይክሮስኮፒክ ስንል ደግሞ it cannot be seen with our naked eye or በአይናችን ልናየው የማንችለው ማለት ነው። ማይክሮስኮፒክ ፕሮፐርቲ ለው ከዚህ ጋር እንግዲህ ማይክሮስኮፒክ ፕሮፐርቲ on atomic or molecular scale must be determined by an indirect method። እንግዲህ ማክሮስኮፒክ ከሆነ ዳይሬክት ሜተድን በመጠቀም ነው ሜዠር የምናደርገው ወይም ዲተርማይን የምንወስነው ማለት ነው። but if it is microscopic ያ ማለት on atomic scale ከሆነ ግን indirect method እንጠቀማለን። A measured quantity is usually written as a number with an appropriate unit። ሜዠር ስናደርግ ደግሞ ሁለት አይነት ነገሮች አሉን፣ ዩኒት ኤንድ ማግኒቲዩድ የሚባል። ማግኒቲዩድ ማለት the number or the value ነው፣ ዋጋው ነው። and ዩኒት የምንለው ደግሞ ሌንግስ ከሆነ it can be centimeter or meter or millimeter or kilometer. And if it is mass it may be gram, kilogram, ton. okay ስለዚህ those things are said to be unit ይባላሉ ማለት ነው። To say the distance between Addis Ababa and Hawassa by car along a certain route is 275 is meaningless። አሁን ከአዲስ አበባ እስከ ሐዋሳ ያለው ርቀት 275 ነው ብንል ትርጉም የለውም። 275 ምን ሜትር ነው? ኪሎ ሜትር ነው? ማይል ነው? it's meaningless። ስለዚህ ትርጉም አይሰጥም። ትርጉም እንዲሰጥ ምን መጨመር አለብን? ዩኒት ማለት ነው። so we must specify that the distance is 275 kilometers. In science units are essential to state measurements correctly። ስለዚህ በሳይንስ ዩኒቶች እጅግ በጣም ጠቃሚ የሚባሉ የሜዠርመንት ክፍል ናቸው ማለት ነው። እዚህ ጋር እንግዲህ እንደምታዩቸው ቡሬት፣ ፒፔት፣ ግራጁዌት ሲሊንደር፣ ቮሉሜትሪክ ሲሊንደር የሚባሉት እነዚህ ናቸው። ምን ነው ለመለካት የምንጠቀምበት? ቮሊዩምን ሜዠር ለማድረግ የምንጠቀምበት ነው ማለት ነው። and when we come to the other figure look እዚህ ጋር እንግዲህ ትሪፕል ቢም ባላንስ የሚባል አለ። ትሪፕል የሚለው እዚህ ላይ ሶስት ነገሮች አሉ። 1 2 3 እዚህ ፊገሩ በደንብ የሚታያችሁ ከሆነ በጣም አኩሬት የሚባል ባላንስ ነው። ላብራቶሪ ላይ ነው ብዙ ጊዜ የሚቀመጠው። ለምሳሌ ላይኛው በኪሎግራም ከሆነ መሃል ግራም እዚህ ሚሊግራም ያስቀምጣል ምናምን ማለት ነው። ኔክስት ደግሞ ኤሌክትሮኒክ ቶፕ ሎዲንግ ባላንስ፣ ሰርድ አናሊቲካል ባላንስ። ይሄ ባላንስ እንግዲህ ምንድነው አገልግሎቱ? ማስን ሜዠር ለማድረግ የሚጠቅመን ነው ማለት ነው። ኦኬ so some common measuring device found in a chemistry laboratory ይለናል። እዚህ ጋር እንግዲህ ኬሚስትሪ ላብራቶሪ ውስጥ የምንጠቀማቸው ሜዠሪንግ ኢንስትሩመንት ናቸው ማለት ነው። ስለዚህ እንግዲህ በዚህ ዩኒት ውስጥ የመጀመሪያው ቶፒክ የሚሆነው ያ ማለት ቶፒኩን በእርግጥ አይተነዋል፣ ግን ሰብ ቶፒክን በለው ኤስአይ ዩኒት ዘ ኢንተርናሽናል ሲስተም ዩኒት ምን ማለት ነው? ኦኬ ዘ ኢንተርናሽናል ሲስተም ዩኒት For many years, scientists recorded measurements in a metric unit, which are related decimally, that is by a power of 10. እንግዲህ ለብዙ ዓመታት ያክል ሳይንቲስቶች ሜዠር የሚያደርጉት ሜትሪክ ዩኒትን ነው ይለናል። ሜትሪክ ዩኒት ደግሞ በደሲማል የሚገለጽ ፓወሩን 10 እያደረጉ የሚገልጹበት ሁኔታ ነበር። But in 1960, however, the General Conference of a Weight and Measure, the international authority on unit, proposed
a revised metric system called international systems of unit or simply SI unit ወይም ባጭሩ ምን ለማለት ተፈልጎ መሰላችሁ ከ1960ዎቹ በፊት ያሉ ሳይንቲስቶች ሜዠርመንትን ሲጠቀሙ እንዲሁ በየራሳቸው ሊገልጹት ይችላሉ ኮመን የሆነ ነገር የለም ያ ማለት ኢንተርናሽናሊ አክሴፕትድ የተደረገ ነገር የለም ሁሉም የየራሱን ይጠቀማል ለምሳሌ ክብደትን somewhere ፓውንድን ተጠቅሞ ሜዠር ቢያደርግ somewhere ደግሞ ኪሎግራምን ተጠቅሞ ኤክስፕረስ ሊያደርግ ወይም ዲተርማይን ሊያደርግ ይችላል but after 1960 there were a convention or ምን ማለት ነው ስምምነት ነበረ ወይም ስምምነት ተደረገ ማለት ነው ምን አይነት ስምምነት ካል ኢንተርናሽናል ሲስተም ኦፍ ዩኒትስ የሚባል ወይም በዓለም አቀፍ ደረጃ አክሴፕትድ ሊደረግ የሚችል ዩኒት መቀመጥ መቻል አለበት አሉና ሳይንቲስቶች ኮንቬንሽን ፈጠሩ ወይም ተስማሙ ማለት ነው በዚህ መሰረት እዚህ ጋር ቴብሉ ላይ እንግዲዩት this table showed that the 7 SI base unit or simply physical quantity can be classified into two the fundamental physical quantity or the basic physical quantity and derived physical quantity ተብሎ በሁለት ይከፈላል fundamental ወይም basic physical quantity ምንላቸው ሰባት ናቸው የራሳቸው የሆነ ዩኒት ያላቸው ከሌላ የማይፈልጉ ወደ ሌላ የማይለወጡ ናቸው derived የምንለው ግን ዩኒታቸው ከምን የተወሰደ ነው ከፋንዳሜንታሉ ወይም ከቤዚክ ፊዚካል ኳንቲቲ የተወሰደ ነው ማለት ነው ፊዚካል ኳንቲቲ ማለት anything that can be measured or ሊለካ የሚችል ነገር ማለት ነው by the way እዚህ ጋር ፊዚካል ኳንቲቲ ስንል So measurements that we will utilize frequently in our study of chemistry include time, mass, volume, density, and temperature. እዚህ ላይ እንግዲህ ብዙ ጊዜ በኬሚስትሪ ስተዲ ጊዜ ሜዠር ልናደርጋቸው የምንችላቸው ነገሮች ናቸው እዚህ ጋር የተጠቀሱት 1 2 3 4 5 ነገሮች ተጠቅሰዋል ግን ቀሪ ሁለት አሉ ምክንያቱም ቤዚክ ኳንቲቲ የሚባሉት 7 ናቸው እዩ እዚህ ጋር length 1 mass 2 time 3 electric current 4 temperature 5 amount of substance 6 luminous intensity 7 ናቸው ዩኒታቸውን ስናይ የሌንግዝ ሜትር የማስ ደግሞ ኪሎሜትር የታይም ደግሞ ሰከንድ electric current ampere temperature kelvin amount of substance mole and luminous intensity candela እዚህ ጋር ሲምቦሉ አለ m ሜትር ነው kg ኪሎግራም s ሰከንድ a አምፒር k kelvin ሞል ነው cd ካንዴላ ማለት ነው እነዚህ ምን ይባላሉ the 7 basic physical quantity ወይም fundamental physical quantity ይባላሉ ማለት ነው when we come to the second part the derived quantity or the derived unit all other SI units of measurement can be derived from the basic unit called derived unit ይባላሉ ከቤዚክ ዩኒት ከሆነ ዩኒታቸው የተወሰደው derived unit ይባላሉ ማለት ነው derived unit እንላቸዋለን okay and there is a table 2.2 means ታች ያለ ቴብል ነው ይሄ ቴብል ማለት ነው ስለዚህ shows some of the common derived unit once base unit have been defined for a system of measurement you can derive the other units from them እንግዲህ አንዴ ቤዚክ ኳንቲቲው ከታወቀ ድራይቭድን ማምጣት በጣም ቀላል ነው so you do this by using the base unit as an equation that defines other physical quantity for example area is defined as length times width therefore SI unit of area which is equal to SI unit of length times SI unit of width እዚህ ጋር ተመልከቱ ላይ ሰባቱን ፋንዳሜንታል ፊዚካል ኳንቲቲዎችን አይተናል ወይም ቤዚክ ኳንቲቲ የሚባሉትን ማለት ነው ከነ ዩኒታቸው ድራይቭድ ላይ ስናይ ለምሳሌ ኤሪያን ብንወስድ ኤሪያ ማለት length times width ነው ስለዚህ ዩኒቱ ምን ይሆናል የሌንግዝ ዩኒት ሲባዛ የዊድዝ ዩኒት ሌንግዝም ሌንግዝ ነው ዊድዝም ሌንግዝ ነው ስለዚህ የሚለካው በሜትር ወይ በሴንቲሜትር ወይም በሚሊሜትር ነው ስለዚህ SI ዩኒት ከተባለ ግን የሜትር SI ዩኒት ማን ነው የሌንግዝ SI ዩኒት ማን ነው ተብለናል ሜትር ስለዚህ
እዚህ ጋር ኤሪያ ሜትር ታይምስ ሜትር ስኩዌር ይሆናል ማለት ነው። From this SI unit of area is meter times meter or meter square. Similarly, speed is defined as the rate of change of distance with time. That is, speed which is equal to distance over time. Consequently, SI unit of speed which is equal to SI unit of distance over SI unit of time. ስለዚህ ስፒድ ማለት ዲስታንስ ሲካፈል ለታይም ስለሆነ ዲስታንስ በሜትር ይለካል፣ ታይም ደግሞ በሰከንድ ይለካል። ስለዚህ ሜትር ፐር ሰከንድ የስፒድ SI ዩኒት ይሆናል ማለት ነው። The SI unit of speed is meter per second. That is meters divided by seconds. እንግዲህ የስፒድ SI ዩኒት ምንድነው? ሜትር ፐር ሰከንድ ይሆናል። The unit is simplified by m over s or m times a to the power of -1 ብለንም ሲምፕላይዝ ማድረግ እንችላለን። The unit of speed is an example of the SI unit of derived unit like that of area. ልክ እዚህ ጋር ኤሪያ ላይ እንዳየነው ሁላ የስፒድ ዩኒትም derived ዩኒት ነው ማለት ነው። Which is a unit derived from combining SI base unit. የማንና የማን ኮምባይን? የሜትርን ማን ነው የሌንግዝ እና የታይም ኮምቢኔሽን ነው ማለት ነው የስፒድ ዩኒት። ኦኬ እንግዲህ እታች ቴብል አለ ይለናል። ቴብሉ እንግዲህ ብዙ ድራይቭድ ዩኒቶች አሉ። እነሱን የሚያሳየን ቴብል ነው የሚለን እዚህ ጋር የተቀመጠው ቴብል የሚለን ከታች። ስለዚህ እሱን እናያለን። ኔክስት እዚህ ጋር ቮሊዩም የሚል ነገር አለን። ቮሊዩም is defined as the length cubed and has a SI unit of cubic meter or meter cube. ኦኬ ቮሊዩም ማለት ምን ማለት ነው? 3 ጊዜ ሌንግዝ ተባዝቶ የምናገኘው ሌንግዝ ታይምስ ሌንግዝ ታይምስ ሌንግዝ or it may be length times width times height ሊሆንም ይችላል። ሁሎችም እንግዲህ ርዝመቶች ስለሆኑ ወይም ዲስታንስ ስለሆኑ በሜትር ነው ሜዠር የሚደረጉት። ስለዚህ ሜትር ታይምስ ሜትር ታይምስ ሜትር ኪዩብ ይመጣል ማለት ነው። This is too large a unit for normal laboratory work, so we use either a cubic centimeter, decimeter or a cubic centimeter. እንግዲህ ሜትር ኪዩብ ስንል ቀላል አይደለም ቮሊዩም ላብራቶሪ ውስጥ ለመስራት በሜትር ኪዩብ። ስለዚህ ሌላ አናሳ ዩኒቶችን እንጠቀማለን ላይክ እንደ ዴሲሜትር ኪዩብ ኦር እንደ ሴንቲሜትር ኪዩብ አይነት ማለት ነው። it may be millimeter cube ሊሆን ይችላል። it depends on the condition. Traditionally, chemists have used a liter, which is a unit of volume equals to cubic decimeter. እንግዲህ ትራዲሽናሊ ኬሚስቶች ምን ሊጠቀሙ ይችላሉ? ሊትርን ለምን መለኪያነት? ለቮሊዩም ወይም ለይዘት መለኪያነት። 1 ሊትር ከምን ጋር እኩል ነው? ከኪዩቢክ ዴሲሜትር ወይም ዴሲሜትር ኪዩብ ጋር እኩል ነው ይለናል። In fact, most laboratory glassware is calibrated in liters or milliliter. እንግዲህ ላብራቶሪ ውስጥ ያሉ የተለያዩ የቮሊዩም መለኪያ ኢንስትሩመንቶች አሉ። ብዙ ጊዜ ካሊብሬትድ የተደረጉ ወይም ስኬል የተደረጉት በምንድነው? በሊትር ወይም በሚሊ ሊትር ነው። ለምሳሌ ላይ ያያየናቸው አሉ እነ ቮሉሜትሪክ ፍላስክ ምናምን እያል ላይ ያያየናቸው ማለት ነው። እዚህ ጋር እነዚያው እንደምታዩቸው ሚሊ ሊትር ወይም ሊትር እንደምታዩት ሚሊ ሊትር ነው። እዚህ ጋር ሊትር ይላል። ስለዚህ በሚሊትር ወይም በሊትር ነው ካሊብሬትድ የተደረጉት ይለናል ማለት ነው። ኦኬ ሪሌሽንሺፓቸውን ስናይ 100 ሚሊ ሊትር ከ1 ሊትር ጋር ወይም 1 ሊትር ማለት 100 ሚሊ ሊትር ነው። because 1 decimeter equals to 10 centimeter, a cube decimeter or 1 liter is equals to 10 centimeter square, which is equal to 1000 centimeter cube. Therefore, millimeter is equal to cubic centimeter. In summary, 1 liter is equal to 1 decimeter cube and 1 milliliter እኩል ነው 1 ሴንቲሜትር ኪዩብ ይላል። የሪሌሽንሺፑ እንግዲህ ስንተኛ ክፍል ነው ይሄን ነገር ኢን ዲቴል የተማራችሁት? አምስተኛ ክፍል እና ስድስተኛ ክፍል ይዘት እንዴት እንደሚለካ ይዘትን ከአንድ ዩኒት ወደ ሌላ ዩኒት እንዴት ቼንጅ እንደሚደረግ ተምራችሁታል ማለት ነው። ስለዚህ አዲሳችሁ አይደለም። ዩኒትን ከአንዱ ወደ ሌላ ዩኒት ኮንቨር ወይም ዩኒት ኮንቨርዥን የምንለው ማለት ነው። ይህ ቴብል የሚያሳየን ደግሞ እንደምታዩት ድራይቭድ ዩኒትስ ይላል። ድራይቭድ ለምሳሌ ኳንቲቲዎች ኤሪያ አለ፣ ሌንግዝ ስኩዌር ነው፣ ያ ማለት ሜትር ስኩዌር ነው ዩኒቱ። ቮሊዩም ደግሞ ሌንግዝ ኪዩብድ ሲሆን ነው ሜትር ኪዩብ ዩኒቱ ነው።
density ደግሞ mass per unit of volume or mass over volume ስለሆነ ኪሎግራም per meter cube ይሆናል። ሜትር ኪዩብ የቮሊዩም መለኪያ፣ ኪሎግራም ደግሞ የማስ መለኪያ ስለሆነ እንዲሁም ስፒድ ደግሞ ዲስታንስ ትራቭል ፐር ዩኒት ታይም ነው ብለናል። ቀደም ላይ የስፒድን አይተናል። ያ ማለት ሜትር ፐር ሰከንድ ማለት ነው። አክሰለሬሽን ወይም ሽምጠጣ የሚባለውን ስናይ ደግሞ ስፒድ ቼንጅድ ፐር ዩኒት ታይም ነው። ያ ማለት ሜትር ፐር ሰከንድ ስኩዌር ተደርጎ ዩኒቱ ይቀመጣል ማለት ነው። ፎርስ ወይም ኃይል የሚለውን ነገር ስናይ ደግሞ ማስ ታይምስ አክሰለሬሽን ኦፍ አን ኦብጀክት ማስ ካን ቢ ሜዥርድ ባይ ኪሎግራም ኤንድ አክሰለሬሽን ካን ቢ ሜዥርድ ባይ ሜትር ፐር ሰከንድ ስኩዌር። ስለዚህ ኪሎግራም ሜትር ፐር ሰከንድ ስኩዌር ኦር ምን ልንለው እንችላለን? ኒውተን ልንለው እንችላለን። ይህን በአንድ ላይ ኒውተን ኢት ካን ቢ ሲምቦላይዝድ ባይ ካፒታል ኤን። ኤንድ the other one is pressure. pressure force per unit area ነው። force per unit area that means kilogram per meter second square that means ፓስካል እንደማለት ነው። ኤንድ ሌላኛው ደግሞ ኤነርጂ የሚል አለ። ኤነርጂ force times distance traveled that is kilogram meter square per second square or simply joule ማለት ነው። እዚህ ጋር የተጠቀሱት ለምሳሌ 1 2 3 4 5 6 7 8 ብቻ ድራይቭድ ዩኒት ያሉ እንዳይመስሏችሁ። እጅግ በጣም በርካታ የሚባሉ ድራይቭድ ዩኒቶች አሉ ማለት ነው። ለምሳሌ ወርክ የሚባል አለ፣ ሞመንተም የሚባል አለ። ሂት በርካታ ያ ማለት ዩኒታቸውን የሚወስዱት ሁሉም ከፋንዳሜንታል ፊዚካል ኳንቲቲ ወይም ከሰባቱ ነው ማለት ነው። ሌላው እንግዲህ ከላይ ቮሊዩምን አይተናል፣ ስፒድን አይተናል። አሁን ደግሞ ማን እናያለን? ደንሲቲ እናያለን። ደንሲቲ the density of an object is its mass per unit volume. You can express this as density is equal to mass over volume. ስለዚህ mass divided by volume አድርገን ካልኩሌት የምናደርገው ከሆነ density እንለዋለን። Where is the density? M is the mass and V is the volume. Suppose an object has a mass of 15 gram and a volume of 10 centimeter cube. Therefore, the density will be density is equal to mass over volume, and the mass is 50 gram and the volume is 10 centimeter cube. So 15 divided by 10, which becomes 1.5 gram per centimeter cube. ስለዚህ density በምን ሊለካ ይችላል? በግራም ፐር ሴንቲሜትር ኪዩብ ሊለካ ይችላል ማለት ነው። ግን ኤስአይ ዩኒቱ ምንድነው ብለናል? ኪሎግራም ፐር ሜትር ኪዩብ ነው ብለናል ማለት ነው። Density is an important characteristic property of a material. Water, for example, has a density of 1 gram per centimeter cube or 1000 kilogram per meter cube at 4 degrees centigrade. And the density of 0.998 gram per centimeter at 20 degrees centigrade. Lead has a density of 11.3 gram per centimeter cube at 20 degrees centigrade. ይለኛል ማለት ነው። እዚህ ጋር ምን ለማለት ፈልጎ መሰላችሁ? ቴምፕሬቸር ቼንጅ ሲያደርግ density also change ያደርጋል ማለት ነው፣ ወይም ፍክታ ማለት ነው። አሁን ተመልከቱ፣ ውሃ 4 ዲግሪ ሴንቲግሬድ ላይ 1 ግራም ፐር ሴንቲሜትር ኪዩብ ነው። and 20 ዲግሪ ሴንቲግሬድ ላይ ደግሞ 0.998 ቀነሰ ማለት ነው። ቴምፕሬቸሩ ኢንክሪዝ ሲያደርግ ዴንሲቲው ቀነሰ። ሊድ የተባለ ሜታል ደግሞ 11.3 ግራም ፐር ሴንቲሜትር ኪዩብ አለው። ዴንሲቲ ስንት ዲግሪ ሴንቲግሬድ ላይ ወይም ቴምፕሬቸሩ ስንት ሲሆን 20 ላይ ማለት ነው፣ 20 ላይ። ስለዚህ ዴንሲቲ እጅግ በጣም ኢምፖርታንት የሚባል ፊዚካል ኳንቲቲ ነው። Density can also be useful in determining whether a substance is pure. አይታችኋል? ዴንሲቲ እንግዲህ የሆነ ሰብስታንስ ፒውር ነው አይደለም የሚለውንም ዲተርማይን ለማድረግ ይጠቅመናል። Consider a gold bar whose purity is questioned. The metal likely to be mixed with gold, such as silver or copper, have a lower density than gold. እንግዲህ ጎልድን ወይም ወርቅን ውሰዱ። ስለዚህ የወርቅ የራሱ የሆነ ዴንሲቲ አለ፣ ግን ከሆነ ከሌላ ሜታል ጋር ሚክስድ ሆኗል ብለን ብናስብ፣ ለምሳሌ ከሲልቨር ወይም ከብር ጋር ወይም ከኮፐር ወይም መዳብ ጋራ ተዋህዷል ብለን ብናስብ ዴንሲቲው ምን ይሆናል? ይቀንሳል። Therefore, an adulterated or impure gold bar can be expected to be far less dense than a pure gold. ስለዚህ pure gold is more denser than the impure gold. ንጹህ የሆነ ወይም ምንም አይነት ቅልቅል የሌለው ወርቅ ቅልቅል ካለው ጋር ስናነጻጽረው ዴንሲቲው ምንድነው? ከፍ ያለ ነው ማለት ነው።
ግን ሌሎች ኢምፒዩሪቲዎች ወይም ሌላ ነገሮች ጋር ተዋህዶ ከሆነ ደንሲቲው ምን ይሆናል? ይቀንሳል ማለት ነው። ስለዚህ ደንሲቲ ፒዩሪቲን ዲተርማይን ለማድረግ ይጠቅማል ማለት ነው። For example, calculate the density of a substance. A colorless liquid used as a solvent. A liquid that dissolves other substance ማለት ነው solvent ማለት is believed to be one of the following. እዚህ ጋር እንግዲህ በቴብል ተሰጥቷል። then በቴብል የተሰጠውን ነገር ካልኩሌት እንድናደርግ ነው ደንሲቲውን የተጠየቅነው። ስለዚህ ሰብስታንሱ ኤን ቡታይል አልኮል ደንሲቲው እንደምታዩት in gram per milliliter 0.810 ethylene glycerol 1.114 isoputylene alcohol 0.785 toluene 0.866 gram per milliliter. Gram per liter also used as unit for density ወይም ለደንሲቲ ዩኒት ሆኖ ማገልገል ይችላል ማለት ነው። So to identify the substance, to determine its density by pouring a sample of liquid into a graduated cylinder. She found that the volume was 35.1 milliliter. She also found that the sample weighed 30.5 gram. What was the density of the liquid that was and what was the substance ይላል። አሁን ተመልከቱ እዚህ ጋር የተሰጡ ሰብስታንሶች አሉን እዚህ ጋር ሊኩዊዶችን በላቸው then ደንሲቲያቸው ተሰጥቷል እዚህ ጋር ከዛ ጫልቱ የተባለች ልጅ እንግዲህ ደንሲቲውን ዲተርማይን ማድረግ ፈለገችና የሆነን ሳምፕል ወስዳ በግራጁዌትድ ሲሊንደር አስቀመጠች። ስታስቀምጠው ቮሊዩሙ 35.1 ሚሊ ሊትር and ማሱ ደግሞ 30.5 ግራም መጣ። ስለዚህ ያ ሊኩዊድ ማን ነው? ወይም መጀመሪያ ደንሲቲው ስንት ነው? ሊኩዊዱስ ማን ነው? ወይም ሰብስታንሱ ማን ነው? እዚህ ላይ ከተጠቀሱት መካከል ነው እያለን ያለ ጥያቄው። ወደ ሶሉሽን ፓርት ስንመጣ the solution to this problem lies in finding the density of the unknown substance. Once the density of the unknown substance is known, you can compare it to the listed known substances presented in the problem and look for a match. አሁን እንግዲህ ላይ የተሰጠን ቴብል አለ። ላይ የተሰጠን ቴብል ላይ ብዙ ሰብስታንሶች አሉ። ምናቸው የተሰጠ ደንሲቲያቸው። ጫልቱ ደግሞ ዲተርማይን ያደረገችው ቮሊዩምን እና ዌቱን ያገኘች። ደንሲቲውን ገላ ካልኩሌት አላደረገችም። ስለዚህ ደንሲቲውን በምን ካልኩሌት እናደርገዋለን? ፎርሙላ በመጠቀም density which is equal to mass over volume ብለን እናስቀምጣለን። ማሳችን 30.5 ነው፣ ቮሊዩም 35.1 ነው። so density which is equal to mass over volume that is 30.5 gram over 35.1 milliliter which is equal to 0.869 gram per milliliter። አሁን 0.869 የሚላለ ነው እዚህ ጋር 866 ነው የሚለው 869 አይደለም። ስለዚህ የቀረበውን እንወስዳለን። ለማንኛውም the density of the liquid equals to that of the toluene with an experimental error። አሁን ተመልከቱ ይህ የቱለን ዋጋ ነው 0.866 0.869 የመጣው ለምንድን ነው? ኤክስፐሪመንታል ኤረር ስለሆነ ማለት ነው። ኤክስፐሪመንታል ኤረር ምናልባት ከዚህ ቀደም ዩኒት 1 ላይ የምታስታውሱ ከሆነ ቲዮሬቲካል ይልድ አክቹዋል ይልድ ፐርሰንቴጅ ይልድ የሚባል ነገር ነበረ። አክቹዋል ይልድ የሚባለው ጊቭኑ ነው፣ ቲዮሬቲካሊ ካልኩሌትድ ተደርጎ የሚገኘው ነው። ስለዚህ ከአክቹዋሉና ከቲዮሬቲካል የቱ ያንሳል ብለናል? ቲዮሬቲካሉ ያ ማለት ካልኩሌት የሚደረገው ብለን ነበር። እዚህ ጋርም ልክ እንደዛ አንደኛው ትንሽ አንደኛው ትልቅ ሆኗል። ለምንድነው አንዱ ትልቅ አንዱ ትንሽ የሆነው ካል ሜዠርድ የሚደረገው እና ጊቭኑ የተለያየ ይሆናል። ለምን ካል ኤክስፐሪመንታል ኤረር ስላለ ኤክስፐሪመንት በምንሰራበት ጊዜ ለምሳሌ በቤከሩ ወይም በፍላስኩ ስናስቀምጥ ቮሊዩምን ለመለካት የተወሰነ ሊንጠባጠብብን ይችላል ወደ ውጭ። ማሱን ሜዠር ስናደርግ ለምሳሌ ሚዛኑን በትክክል ላንየው እንችላለን፣ የተወሰነ ነጥብ ልንሰሳት እንችላለን። በዛ ምክንያት ኤክስፐሪመንታል ኤረር ስለሚኖር ነው 0.69 የመጣብን ማለት ነው። ኤኒሃው ሰብስታንሱ ማን ነው ብለናል? ቱለን ነው ማለት ነው። ስለዚህ በዚያው ላይ ካልኩሌት መደረግና መገኘት ይችላል ማለት ነው። እንግዲህ ደንሲቲን አየን። አሁን ደግሞ ሂት ኤንድ ቴምፕሬቸር። ሂት ኤንድ ቴምፕሬቸር ሂት እና ቴምፕሬቸር የተለያዩ ነገሮች ናቸው ባይዘው።
Temperature measures the intensity of heat, the hotness or coldness of a body. Simply temperature means it's the hotness and coldness or the hotness or the coldness of an object ብለን define ማድረግ እንችላለን። Heat is a form of energy that always flows spontaneously from hotter body to a colder body, never in the reverse direction. አሁን የቴምፕሬቸር እና የሂትን ልዩነት እያወቃችሁ ቴምፕሬቸር ማለት it is the hotness and coldness of an object የሆነ ኦብጀክት መሞቅ መቀዝቀዝ ወይ ቀዝቃዛ ነው ወይ ሙቅ ነው ብለን ልንወስነው የምንችለው አይነት ቴምፕሬቸር እንለዋለን። but heat ግን ስንል ምን ማለታችን ነው? it's an energy or it's a form of energy that always flows spontaneously from hotter body to colder body. ከሞቃት ወደ ቀዝቃዛ ፍሎ የሚያደርግ ኢነርጂ ነው ማለት ነው። አሁን ቴምፕሬቸር እና ሂት ልዩነታቸውን ቀለል ባለ ወይ ላስረዳችሁ። ለምሳሌ ቴምፕሬቸር ኤቭሪዌር ተመሳሳይ ነው። ሂት ግን ይለያያል። አሁን ምን ልላችሁ ፈልጌ መሰላችሁ? ለምሳሌ በብርጭቆ የፈላ ውሃ እና በትልቅ በርሜል ወይም ታንከር የፈላ ውሃ ቢቀመጥ የፈላው አካል 100 ዲግሪ ሴንቲግሬድ ማለት ነው። ስለዚህ በበርሜል ወይም በታንከሩ ያለው ውሃ 100 ዲግሪ ሴንቲግሬድ ነው። በብርጭቆም ያለችው 100 ነች ዲግሪ ሴንቲግሬድ። ሂቱ ግን ለምሳሌ የሆነን ነገር ለማብሰል ፈልገን በአንድ ብርጭቆ በፈላ ውሃ ብናበስለውና በዛ በታንከር ውስጥ ባለው በፈላ ውሃ ብናበስለው የትኛው ነው ሞር ኢፌክት ያለው ወይም ተጽዕኖ ያለው ካል በታንከሩ ወይም በትልቁ ያለው ነው። ስለዚህ በበዛ ቁጥር ኢፌክቱ እየጨመረ ይመጣል ማለት ነው ሂት ላይ። ቴምፕሬቸር ላይ ግን ሜዠርመንቱ ተመሳሳይ ነው የሚያሳየው። ኦኬ አይዘር ሆት ነው ኦር ኮልድ ነው ብለን ነው የምናልፈው ነገር ስለሆነ ማለት ነው። እና ሂት ደግሞ ኦልዌይስ ከሆት በዲ ወይም ከሞቃታማ ነገር ወደ ቀዝቃዛ ነገር ነው የሚፈሰው እንጂ ከቀዝቃዛ ወደ ሞቃት ፍሎ ያደርግ never in the reverse direction but using energy we may transfer heat from colder body to hotter body. ኢነርጂን በመጠቀም ከቀዝቃዛ ወደ ሞቃት እንዲተላለፍ ማድረግ እንችላለን። ለምሳሌ ፍሪጅ ወይም ሪፍሪጅሬተር የሚባለውን ብትወስዱ ከቀዝቃዛ ወደ ሞቃት ነው ትራንስፈር የሚሆነው ወይም ፍሎ የሚያደርገው ማለት ነው ሂት ኢነርጂ። ግን ምን ተጠቅመናል? ኤሌክትሪክ ኢነርጂ ተጠቅመናል። ኤሌክትሪክ ከሌለ ፍሪጁ አይሰራም አይደል? ስለዚህ ኢነርጂ በመጠቀም ነው ይሄን ነገር ልናደርገው የምንችለው። ይሄን ከምን ጋር ታገናኙታላችሁ መሰላችሁ? ውሃ ለምሳሌ ኦልዌይስ ከከፍተኛ ቦታ ወደ ዝቅተኛ ቦታ ነው የሚፈሰው። ከዝቅተኛ ወደ ከፍተኛ ሊፈስ አይችልም። ግን ኢነርጂን በመጠቀም ከዝቅተኛ ወደ ከፍተኛ ልንጠቀም እንችላለን። ለምሳሌ ጄነሬተርን በመጠቀም ከዝቅተኛ ወደ ከፍተኛ ልናወጣው እንችላለን። ልክ በዛው አይተረዱት። Relationship among the three temperature scale are illustrated in the figure 2.4 below. Between the freezing point of water and boiling point of water, there are 100 steps, degrees centigrade or Kelvin respectively, on the Celsius and Kelvin scale. እዚህ ጋር 3 temperature scale የሚላቸው እነማን ነው? ሴልሺየስ ወይም ሴንቲግሬድ የምንለው፣ ፋራናይት የሚባል አለ፣ ከልቪን የሚባል ስኬል አለ። ሶስቶች የሚላቸው እሱን ነው። አሁን እዚህ ጋር እንግዲህ አንዱ ቴምፕሬቸር ስኬል ከሌላው ቴምፕሬቸር ስኬል ጋር የሚለያይባቸው ነገሮች አሉ። በምን ያክል ቁጥር ይለያያል? ለምሳሌ 100 ስቴፕስ ሲል በማን በዲግሪ ሴንቲግሬድ እና በከልቪን ኦኬ፣ በዲግሪ ሴንቲግሬድ እና በከልቪን ስኬል መካከል የመቶ ልዩነት አለ ይለናል። ኦኬ and the degree is the same size on the Celsius and Kelvin scale, but every Kelvin temperature is 273.15 unit above the corresponding Celsius temperature. አሁን Kelvin temperature ኒውት Kelvin temperature ከሴልሺየስ ቴምፕሬቸር ጋር በስንት ይበልጣል? በ273.15 ዩኒት ይበልጣል ማለት ነው። so the relationship between the two scale is as follow ይላል። እንግዲህ ሪሌሽንሺፓቸው ምን እንደሚመስል ነው። Kelvin which is equal to degree centigrade plus 273.15 degree centigrade ያ ማለት በኬልቪን እና በዲግሪ ሴንቲግሬድ መካከል ያለው ልዩነት ምንድነው ካል 273.15 ዩኒት ያክል ልዩነት አለ ማለት ነው። እዚህ ጋር ታዲያ 100 ስቴፕ ያልነው ምንድነው ካል የዋተርን ቦይሊንግ ፖይንት ወሰዱት። የዋተር ቦይሊንግ ፖይንት እና ፍሪዚንግ ፖይንትን ብትወስዱት
በቦይሊንግ ፖይንቱና በፍሪዚንግ ፖይንቱ መካከል ያለው ልዩነት 100 ነው። ያ ማለት በዲግሪ ሴንቲግሬድ ከሆነ 0 ዲግሪ ላይ ፍሪዝ ያደርጋል፣ 100 ዲግሪ ላይ ቦይል ያደርጋል። ስለዚህ 100 ልዩነት አለው ማለት ነው። በኬልቪን ደግሞ ስንወስደው 273.15 እና 373.15 ስለዚህ የ100 ልዩነት አለው። ሶ አይዘር በኬልቪንም ሆነ በዲግሪ ሴንቲግሬድ 100 ስቴፕ አለ ማለት ነው በፍሪዚንግ ፖይንቱ እና በቦይሊንግ ፖይንቱ መካከል ማለት ነው። ስለዚህ ኬልቪንን ወደ ሴልሺየስ፣ ሴልሺየስን ወደ ኬልቪን ለመቀየር 273.15 በመደመር እና 273.15 በመቀነስ ማግኘት እንችላለን ማለት ነው። እና ደግሞ ኤስአይ ዩኒት ኦፍ ቴምፕሬቸርን ስናይ በኬልቪን ነው። በኬልቪን በኬ ካፒታል ኬ ነው የምንጠቀመው። ኦኬ ዲግሪ ኬልቪን ግን አንልም። In the SI unit system, degrees Kelvin are abbreviated simply as capital K rather than K degree and are called Kelvins ይባላል። ስለዚህ ዲግሪ ብለን አናስቀምጥም በኬልቪን ጊዜ፣ ግን በፋራናይት ዲግሪ ፋራናይት እንላለን፣ በሴልሺየስ ዲግሪ ፋራናይት ማነው ዲግሪ ሴልሺየስ ማለት እንችላለን። Any temperature change has the same numerical value whether expressed on the Celsius scale or in the Kelvin scale። ተመልከቱ ማንኛውም ቴምፕሬቸር ቼንጅ፣ ቴምፕሬቸር አላልንም፣ ቴምፕሬቸር ቼንጅ ነው ያልነው ለውጡ ማለት ነው። ቼንጁ ኑሜሪካል ቫልዩን ስናይ ተመሳሳይ ነው አይዘር በኬልቪንም ሆነ ኦር በሴልሺየስ ስኬልም ሆነ ቼንጁ። ነገር ግን ኖርማል ቴምፕሬቸሩ ከሆነ ልዩነት አለው። የምን ያክል የ273.15 ያለው ልዩነት አለው። ነገር ግን ቼንጁ ከሆነ ተመሳሳይ ነው። ለምሳሌ በፍሪዚንግ ፖይንት ኦፍ ዋተር እና ቦይሊንግ ፖይንት ኦፍ ዋተር መካከል ያለውን ቼንጅ ብንወስድ 100 ሲቀነስ 0 በዲግሪ ሴንቲግሬድ ማለት ነው 100 ይሆናል። 373.15 ሲቀነስ 273.15 100 ይሆናል። ስለዚህ ቼንጁ ተመሳሳይ ነው። ወይም እዚህ ላይ ምሳሌ ተሰጥቷል። 25 ዲግሪ ሴንቲግሬድ ቱ 59 ዲግሪ ሴንቲግሬድ ያለውን ቼንጅ ብታዩት ከ59 ሲቀነስ 25 24 ነው 34 ይሆናል አይደል? ቼንጁ 34 ይሆናል። ኮንቨርቲንግ ዘስ ቱ ኬልቪን ስኬል the same change is expressed ያ ማለት 273 plus 25 which is equal to 298 Kelvin to 59 plus 273 which is equals to 332 Kelvin and change ምን ይሆናል 34 ኬልቪንስ ይሆናል ማለት ነው። አሁን 25 ሲደመር 273 ያልነው ወደ ኬልቪን ስኬል እየቀየርን ነው። እዚህ ጋር 59 ሲደመር 279 ያልነው ማን ነው 273 ያልነው ወደ ኬልቪን ስኬል እየቀየር ነው። ባይ ዘ ወይ እዚህ ጋር ነጥብ 15 አለው። ያው ኢግኖር ስላደረግናን ነው ነጥብ 15 እነዛት ማች እንትን ስለሌላት ማለት ነው ኢፌክቷ ትንሽዬ ስለሆነ። Comparing the Fahrenheit and Celsius scale, we find that the interval between the same reference point are 180 Fahrenheit degree and 100 Celsius degree respectively። አሁን ማና ማንን ደግሞ ኮምፔር እያደረግና ፋራናይት ስኬልን እና ሴልሺየስ ስኬልን ኮምፔር እያደረግን ነው። So we find that the intervals between the same reference points are 180 Fahrenheit degree and 100 ሴልሺየስ ዲግሪ 180 ወይም 180 የምንለው የዋተር ቦይሊንግ ፖይንት ሲሆን 100 ሴልሺየስ ዲግሪ የምንለው ደግሞ የዋተር ቦይሊንግ ፖይንት በሴልሺየስ ስኬል ሲገለጽ ነው። Thus Fahrenheit degree must be smaller than Celsius degree. It takes 180 Fahrenheit degree to cover the same temperature interval as 100 Celsius degree. ስለዚህ 180 ዲግሪ ፋራናይት ማለት ከ100 ዲግሪ ሴንቲግሬድ ጋር ተመሳሳይ ነው እያለኝ ነው። From this information, we can construct the unit factor for temperature change. 180 degree Fahrenheit over 100 degree Fahrenheit ያ ማለት boiling point of water using Fahrenheit scale divided by boiling point of water using Celsius scale or 1.8 degree centigrade over 1 degree Fahrenheit ይለኛል እዚህ ጋር። አሁን እዚህ ጋር የተወሰነ የስህተት ነገር ይኖረዋል። ምክንያቱም አሁን ይሄን ነገር
ለ10 ማን ነው ለ100 ተካፍሎ ነው። ለ100 ሲካፈል 180 ለ100 1.8 ነው። 100 ለ100 1 ነው። ግን የምታዩት ዩኒቱ ምን ሆኗል? ሪቨርስ ሆኗል። ከላይ ዲግሪ ፋራናይት ይቺ ኤፍ ነበር መሆን ያለባት፣ ይቺኛቱ ደግሞ ሲ ነበር መሆን ያለባት ማለት ነው። ኦኬ ስለዚህ እሱን ነገር ይስተካከል። ወይም 100 ዲግሪ ሴንቲግሬድ ሲካፈል ለ180 ዲግሪ ፋራናይት ኦር 1.0 ዲግሪ ሴንቲግሬድ ኦቨር 1.8 ዲግሪ ፋራናይት። እንደምታዩት ዩኒቱ እዚህ ጋር አልተገላበጠም። እዚህ ጋር ግን ስለተገላበጠ ስህተት ተፈጥሯል ማለት ነው። ይህን እዚህ ባስተካከልኩላችሁ መንገድ ያዙት። የኛው ግን ልክ ነው። ወይም 5/9 and 9/5 ብላችሁ መውሰድ ትችላላችሁ። ሲቃለል እንደዛ ነው የሚመጣው። But starting point of the two scales are different. So we can convert a temperature on one scale to the temperature of the other just by multiplying by the unit factor. እንግዲህ ቀጥታ በዩኒት ፋክተሩ በማባዛት ወይም በማካፈል ብቻ አንድን ዩኒት ወደ ሌላ መቀየር አንችልም። ምክንያቱም ስታርቲንግ ፖይንታቸው የተለያየ ስለሆነ። አሁን ይሄ ኢንዲንግ ፖይንታቸው ነው ማለት ቦይሊንግ ፖይንት ማለት 180 እና 100። ስታርቲንግ ፖይንትን ስንወስድ ደግሞ ፍሪዚንግ ፖይንትን ስንወስድ in case of ሴልሺየስ ስኬል 0 ዲግሪ ሴንቲግሬድ ነው። በፋራናይት ደግሞ ከሆነ 32 ነው። 32 መነሻው በፋራናይት ስኬል ማለት ነው። በዲግሪ ሴንቲግሬድ ደግሞ 0 ነው። ስለዚህ በፋራናይት ስኬል ውሃ በምን ያክል ነው ፍሪዝ የሚያደርገው ካል በ32 ዲግሪ ፋራናይት፣ ቦይል የሚያደርገው በ180 ዲግሪ ፋራናይት። በሴልሺየስ ስኬል ከሆነ ደግሞ ውሃ ፍሪዝ የሚሆነው በ0 ዲግሪ ሴንቲግሬድ እና ቦይል የሚያደርገው በ100 ዲግሪ ሴንቲግሬድ ነው ብላችሁ ትይዛላችሁ። ስለዚህ አንዱ ወደ አንዱ እንዴት አድርገን ቼንጅ እናድርገው? ስለዚህ ዲግሪ ፋራናይት = x ዲግሪ ሴንቲግሬድ ታይምስ 1.8 ፋራናይት ኦቨር 1 ዲግሪ ሴንቲግሬድ ፕላስ 32 ብለን እንሄዳለን። ኦኬ ወይም 1.8 ኦቨር 5 ማለት ቀደም ብያችኋለሁ 9/5 ማለት ነው። ስለዚህ x ዲግሪ ሴንቲግሬድ ፕላስ ማን ነው ታይምስ 9/5 ብዬ ማሄድ እችላለሁ። ሲደመር 32 እንዳለ ሆኖ ኤንድ ሴልሺየስን ስፈልግ ደግሞ በዲግሪ ሴልሺየስ ስፈልግ አገላብጠዋለሁ። ቅድም ላይ 9/5 ያልኩትን 5/9 ማለት ነው። ወይም 1/1.8 ኢንቱ ኤክስ ዲግሪ ፋራናይት ማይነስ 32 ዲግሪ ፋራናይት ወይም 1/1.8 ማለት 5/9 ነው በሌላ አገላለጽ ማለት ነው። ኢንቱ ኤክስ ዲግሪ ፋራናይት ማይነስ 32 ዲግሪ ፋራናይት። ስለዚህ ይችን ፎርሙላ እዚች ጋር ያለችውን ኦኬ እና የቷን መያዝ ነው እዚች ጋር ያለችዋን አንዱን ወደ አንዱ ስንቀይር ልክ እነዚህ ነው የምንጠቀም ማለት ነው። ኦኬ ፋራናይት እየፈለግን ከሆነ በዚች ፎርሙላ ፕላስ 32 በማድረግ ሴንቲግሬድን እየፈለግን ነው ደግሞ ማይነስ 32 ብለን እንደዚህ አድርገን መስራት እንችላለን ማለት ነው። ይሄ ነገር አሁንም ሎወር ግሬድ ሌቭል ላይ አለ 8ኛ ክፍል ወይም 7ኛ ክፍል ማለት ነው እንዴት እንደመጣ። ዜን እዚህ ጋር እንግዲህ ቴምፕሬቸር ስኬሉ ያው እኔ በቴርሞሜትር ላይ ሲቀመጥ ቴምፕሬቸር ስኬሉን ይዩት። ለምሳሌ የመሃለኛው የምታዩት ዲግሪ ሴንቲግሬድ ነው 0 10 20 30 እያለ እስከ 100 ድረስ። እዚህ ጋር ደግሞ ካልቪን ስኬል ነው። ካልቪን ስኬል 0 ማለት 273 ዲግሪ ካልቪን ወይም ካልቪን ማለት ነው። ዲግሪ ተብሎ አይገለጽም። ይሄ ደግሞ ፋራናይት ነው። ፋራናይት ከ32 ይጀምራል 180 ላይ ምን ይላል ቦይል ይሆናል ማለት ነው። ኦኬ ካልቪንን ደግሞ ስናይ 273 373 0 100 ኦኬ ብለን ምን እንላለን እንቀጥላለን ማለት። ስለዚህ ከ32 እስከ 180 ነው። እዚህ ጋር 180 ነው መሆን ያለበት። ኦኬ መጨረሻው በፋራናይት ስኬል 180 ነው። መጀመሪያው 32 የዲግሪ ሴንቲግሬድ 100 መነሻው 0 ዲግሪ ካልቪን ወይም ካልቪን ስኬል 373 መጨረሻው ወይም ቦይሊንግ ፖይንቱ 273 ደግሞ ምን ይባላል ፍሪዚንግ ፖይንት ኦፍ ዋተር ማለት ነው ወይም መነሻው። እና ደግሞ አንድ ነገር አለ ምናልባት ወደ ታች ካለ አላቀም ኔጌቲቭ ሳይሆን 0 ካልቪን የሚባል አለ ወደ ታች አብሶሉት 0
ተብሎ ይገለጻል። አብሶሉት ዜሮ ምናልባት ወደ ላይ ግሬድ ሌቭል በሰፊው ልትማሩ ትችላላችሁ ማለት ነው። አይ ሆፕ ክሊር እየሆነላችሁ እንደሆነ ተስፋ አድርጋለሁ። ምሳሌ ቴምፕሬቸር ኮንቨርሽን በተመለከተ አንድ ምሳሌ ተሰጥቶኛል። when the temperature reaches 100 degree Fahrenheit in a shaded it is hot. what is the temperature of Celsius scale? አሁን በፋራናይት 100 ተብሎ ተሰጥቶኛል። በሴልሺየስ ስንት ነው? አይታችኋል አንዱን ወደ አንዱ። ስለዚህ እንዴት አድርጌ ነው የምሰራው? የተፈለገው ሴልሺየስ ነው። የሴልሺየስን ፎርሙላ እዚህ ጋር ይዩት። ሴልሺየስ ማለት 5/9 ኢንቱ ኤክስ ዲግሪ ፋራናይት ኤክስ ማለት የተሰጠው ማለት ነው ሲቀነስ 32። ስለዚህ 5/9 ወይም 1/1.8 ኢንቱ ኤክስ ዲግሪ ፋራናይት ማለት የተሰጠው 100 ማለት ነው ሲቀነስ 32። ስለዚህ 1/1.8 ኢንቱ 100 ሲቀነስ 32 ኤክስ ያልናት የምትሰጠው ነች። ከ132 ቀንሱ 68 ይሆናል። 68ን በ5/9ኛ አብዙት ወይም በ1.8ኛ ስታበዙ ስንት ይመጣል? 38 ይመጣል። ስለዚህ 38 ዲግሪ ሴንቲግሬድ ማለት 100 ዲግሪ ፋራናይት ነው ማለት ነው። እንደዚህ ያረግ ኮንቨርት ማድረግ እንችላለን ማለት ነው ጋይስ። ሶ የዛሬው ክላስ ይሄንን ይመስላል። እስካሁን ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው በፓርት 2 ደግሞ ኮመን ፕሪፊክስ ዩዝድ ኢን ኤስአይ ዩኒት ከሚለው ጀምሮ የምንመማር ይሆናል ማለት ነው። እስከዛው ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ